ነገር እየሄድኩ እንደምረዳ ሁላ እየሄድኩኝ እረዳለሁ። የኔ የበኩሌን የምወጣው በተረፈ ግን አይመለከተኝም። ስለምን ነገር የተጣላው ጎረቤቶች ናቸው፣ ነገ ይታረቃሉ። ግን ከቤተሰቦቼ ጋራ መኖር ብንፈልግ ሰው ነን። ኢትዮጵያ ነው ያለ ነው፣ እዛው ችግሩ ያለበት አካባቢ ነው ያለ ነው። እኔ የሆነ ነገር ብናገር በእናንተ ንግግር በእናንተ ግፊት የሆነ ነገር ብል ቤተሰቦቼ የሙቀው ቤታችን ነገ እነሱ እኮ ይታረቃሉ። የሙቀሬ ቀረበት የሞተው እነሱ ነገ ይታረቃሉ ልክ ባለ